ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። እንግዲህ ሁላችሁም በያላችሁበት ሰላም እና ፍቅር እየተመኘው ዛሬ እንግዲህ በፈገግታ ነው የመጣሁት። ያው አንዳንድ ጊዜ በኢንተርኔት ላይ ሲሆን እንደገና በኖርማልም በኑሯችን ላይ ሲሆን በኤክሳይትድ ሁነን ወይም ደግሞ በጣም ደስተኛ ሁነን የመጀመሪያ ጊዜ እንግዲህ ያው የመጣሁበትን ቪዲዮ ታውቃላችሁ። ያው ለውጥ አለ እና ለናይላ እህት ወይም ወንድም ልናመጣላት ነው። እግዚአብሔር ይመስገን በጣም ደስ ብሎኛል። ሁላችሁም እንግዲህ በጸሎታችሁ አስቡኝ። ያው አንዳንድ ጊዜ የመጀመሪያ ሲሆን ያው አሁን ሁለተኛ ነው የመጀመሪያ ሲሆን የመጀመሪያ ጊዜ ላይ ብዙዎቻችሁ ብዙ ትምህርት ሰጣችሁኛል። ብዙ የማላቃቸውን ነገሮች እየነገራችሁኝ ነበረ። በጣም ያስቸግራል፣ ቀላል አይደለም። ምክንያቱም ከመጀመሪያ ጀምሮ ከእርግዝና ጀምሮ ልጅ ወልዶ እስከ ማሳደግ ድረስ እንግዲህ የልጅ እናት የሆናችሁ ብዙ ኤክስፔሪየንስ ያላችሁ በጣም ታውቃላችሁ። እኔ ገና ኤክስፔሪየንስ አለኝ ብዬ አላምንም። ምክንያቱም አንደኛ ኢትዮጵያ ሆነንና እዚህ ሆነን ያለን ነገር በጣም ይለያያል። በጣም አስቸጋሪ ነው የሚሆነው። ብዙ ቤተሰብ የለም እዚህ፣ እንደገና ስራ አለ፣ እንደገና ደግሞ በጣም ብዙ የሚከብድ ነገር አለ። በጣም ብዙ ኢሞሽናል የምንሆንበት ነገር አለ። እውነት ለመናገር የዛን ጊዜ ማዘር መምጣትም አልቻለችም። በጣም ከፍቶኝ ነበረ። በጣም ያው እዚህ ሀገር የወለዳችሁ ታውቃላችሁ፣ በውጭ ሀገር ሆናችሁ የምትወልዱ ታውቃላችሁ ማለት ነው። በጣም ይከብዳል። ግን በሁለተኛ ሲሆን ደግሞ ትንሽ ጠንከር ትላላችሁ። ኤክስፔክት የምታደርጉት ነገር አይኖርም። ምክንያቱም ልክ እንደ ኢትዮጵያ እንደማይሆን ውስጣችሁን ታሳምናላችሁ ማለት ነው። ስለዚህ በዚህ ሰዓትም ሁላችሁም በጸሎታችሁ አስቡኝ። በጣም ደስ ብሎኛል፣ እግዚአብሔር ይመስገን። እንግዲህ አሁን 31ኛ ሳምንቴ ነው። 31 ሳምንት ማለት ወደ 7 ወር ማለት ነው። እንግዲህ በሰላም ይሄንን ጊዜ በሰላም እንድጨርስና በሰላም እንድገላገል ሁላችሁ በጸሎታችሁ አስቡኝ። በጣም ደስ ብሎኛል። ፍርሃትም አለ ደስታም አለ ማለት ነው። ያው ታውቃላችሁም እንደሆነ ምክንያቱም በተለይ በተለይ ደግሞ ያለምንም መድኃኒት በምጥ ብቻ በተፈጥሮ ብቻ የወለዳችሁ ህመሙን ታውቁታላችሁ ማለት ነው። በጣም ነው የሚገብደው። እሱ በጣም ያስፈራል። ግን ዋናው ደስ የሚለው ነገር ያው ልጅ የምትወዱ ታውቃላችሁ መቼም የልጅ እንትኑ ደስ ይላል፣ ፍቅሩ ከተወለደ በኋላ ደስ ይላል። ግን ፍራቻ አለ ማለት ነው፣ ፍራቻው አይጠፋም። ስለዚህ ይሄ ነገር ነው ማለት ነው። እንዴት አድርጌ እንደምዘጋጅ የሚያስፈልጉ ነገሮችን ያው በእኔ ማለት ነው። የሁላችንም የእናቶች እንትን ይለያያል፣ ያለንበት ሀገርም ይወስነዋል ማለት ነው። እኔ ባለሁበት ቦታ ባለሁበት ሀገር ባለሁበት ሁኔታ ምን እንደሚያስፈልገኝ በምን እንደተዘጋጀው አንዳንድ ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። ምን ምን እንደገዛው ምን አዲስ ነገር እንዳለ አንዳንድ ቪዲዮዎችን ይዤላችሁ እመጣለሁ። በአብዛኛው ቪዲዮዎቼ ከጸጉር ጋር ከምን ጋር የተያያዙ ቢሆኑም በዚህ ሰዓት ደግሞ ያው በናይላ ጊዜም አንዳንድ ቪዲዮዎች እየሰራሁላችሁ ነበረ ከልጅ ጋር በተያያዘ ማለት ነው። በዚህ ሰዓትም ምን እንደተሰማኝ ምን እንደሆነ አንዳንድ ነገሮችን ይዤላችሁ እመጣለሁ ማለት ነው። የናይላ ጊዜ በጣም ህመም እየተሰማኝ እንደሆነ ታውቃላችሁ ብዙዎቻችሁ። የዛሬ 3 ዓመት አካባቢ ቤተሰቤ የነበራችሁ ማለት ነው። ሰውነቴ በጣም ያብጥ ነበረ፣ እግሬ በጣም ያብጥ ነበረ ማለት ነው። የምግብም ችግር ነበረብኝ ማለት ነው። በጣም የምበላው ነገር አይስማማኝም ነበረ። በአሁኑ ትንሽ ይሻላል፣ እግዚአብሔር ይመስገን። እና ያው ሕክምና ነገሩም በአብዛኛው ተመሳሳይነት አለው። ግን እዚህ ሀገር ያው እዚህ ሀገር ያላችሁ በጣም በየሁለት ሳምንቱ እኔ በጣም ከምጠላው ነገር በየጊዜው ሕክምና ቦታ መመላለስ ነው። አንዳንድ ጊዜ በሶስት ሳምንት አስደርገዋለሁ። በሳምንት እንድትመጡ የሚፈልገዋሉ። በጣም አስቸጋሪ ነው ለእኔ በተለይ ከስራ ጋር ከምን ጋር ምንም አይመቸኝም ለመሄድ። እንደገና ቶሎ ቶሎ መሄድም አልፈልግም። ብዙም ምንም ጥቅም የለውም ማለት ነው ያን ያህል። በቀጠሯችሁ ጊዜ ግን ያው እንደ ጤናችን ሁኔታ ነው ማለት ነው። ምንም ችግር ከሌለብን
የአንድ ሳምንቱ ሁለት ሳምንት ሁለት ሳምንቱ ሶስት ሳምንት እያደረግኩ ነው በአብዛኛው የሚሄደው ማለት ነው። አልትራሳውንድ ቦታ ሁለት ጊዜ ሄጃለሁ። ሁሉም ነገር ኖርማል ነው፣ እግዚአብሔር ይመስገን። ሁላችሁም እንግዲህ እግዚአብሔር አምላክ በጤነኛ ልጅ እንዲባርካችሁ እመኛለሁ። ዋናው እሱ ነው። እውነት ለመናገር አንዳንድ ጊዜ ይሄንን ያንን ወንድ ይሁን ሴት ይሁን እንላለን እንጂ ዋናው እግዚአብሔር አምላክ ጤነኛ ልጅ እንዲሰጠን ነው ማለት ነው። እውነት ለመናገር በዚህ ሰዓት ጤነኛ ልጅ መውለድ እድለኝነት ነው። በጣም በሶሻል ሚዲያ ላይ የምናየው ነገር ምኑ በጣም አስቸጋሪ ነው። እውነቴን ነው የምላችሁ። አንዳንድ ጊዜ እኛ ያለንን ነገር ካላመሰገንን፣ እኛ ያለንን ነገር ካላየን ለሌላው እዝነት ሊኖረን አይችልም። የሌላው ስንት የሚሰቃዩ እናቶች አሉ፣ ልጆቻቸው ከተወለዱ ጀምሮ። እኔ በትንሹ እንኳን ናይላ ጤነኛ ልጅ ብትሆንም እንኳን ኤግዚማ ስላለባት ብቻ በጣም ብዙ ነገር ከፍያለሁ፣ ብዙ ነገር ተሰቃይቻለሁ። ስለዚህ እግዚአብሔር አምላክ በጤነኛ ልጅ ያድለን ወይም ደግሞ ይባርከን ነው የምላችሁ ማለት ነው። እንግዲህ የገዛሁትን አንዳንድ ነገሮች አሳያችኋለሁ። እውነት ለመናገር እኔ በተፈጥሮዬ ነገሮችን ማካበድ አልፈልግም። ይሄ ብዙ የተራቀቀ ነገር አልፈልግም። እኔ የራሴ ተፈጥሮዬ ስለሆነ ነው። ያንን ማድረግ የምትፈልጉም ደግሞ አልቃወምም። ሁሌም እንደምታውቁት ከምንም ከአለባበስም ጀምሮ ከኑሮም ጀምሮ የሆነ በቃ ብዙ ነገር ማድረግ አልፈልግም ማለት ነው። አሁንም ለልጅ ለህፃን ልጅ የሚሆን ነገር ባለፈው አሳይቻችሁ ነበረ። የናይላ ጊዜ ብዙ ነገር አልገዛሁም። ጓደኞቼ ከስራ ቦታ ከምን እዚሁ ያሉት የምሰራው ያው ሕክምና ቦታም ስለሆነ በጣም ብዙ ስጦታ ነበር የመጣላት። እንደገና ደግሞ የባለቤቴ ዘመዶች እንዳለ እዚህ ስለሆኑ እነሱም ደግሞ ፕሮግራም አዘጋጅተው ነበረ። የቤቢ ሻወር ፕሮግራም ነበረ። የዛም ፕሮግራም ላይ ደግሞ ብዙ ስጦታዎች ስለሚመጡ ብዙ ነገር አልገዛሁም። እንደገና ለኒውቦርን ወይም ደግሞ አዲስ ለሚወለድ ልጅ ብዙ ነገር መግዛት አይጠበቅብንም፣ ከኔ ከተማርኩት። ምክንያቱም ሁለት ሻንጣ ሶስት ሻንጣ የሚሆን ልብስ፣ ጫማ፣ ፎጣዎች ምናምን ነው ያለው የናይላ ራሱ ማለት ነው። በአሁኑ ሰዓት ይሄ አዲስ የተወለደ ህፃን ለሱ ለነሱ የሚሆን ገና ያለበሰችው ራሱ ያለበሰችው ልብስ ያለበሰችው ፎጣ ምን እንዳለ ነው። ያው ለዶኔሽን አስቀምጨዋለሁ ሲሄድ ወደ ኢትዮጵያ ሲሄድ ብዬ ባለፈው ምንም አልሆነልኝም፣ ለዛ ነው። በዚህኛው ግን እንደ እግዚአብሔር ፍቃድ እንደዚያን ነገር ሲኖረን ለዶኔሽን እናደርገዋለን ማለት ነው። እና ለአዲስ ለሚወለድ ልጅ ብዙ ነገሮችን ባንገዛ ጥሩ ነው። ምክንያቱም ቶሎ ስለሚያድጉ ብዙ ነገር ባናበዛ ጥሩ ነው። አስፈላጊ ያልኳቸውን ነገር የገዛኋቸውን ነገር ከዚህ በኋላ አንዳንድ ጊዜ ለምጠይቁኝ ጥያቄዎች ለምዘጋጀው ዝግጅት በሙሉ አሳያችኋለሁ ማለት ነው። እንግዲህ ይሄንን ይመስላል። ሁላችሁም በጸሎታችሁ አስቡኝ። እንግዲህ ታውቃላችሁ፣ ደስታም ነው የሚሆነው ፍርሃትም ነው የሚሆነው ማለት ነው። ስለዚህ ይሄንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ሁላችሁንም እግዚአብሔር አምላክ በምትወዱት ነገር ይባርካችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።